ሀገሪቱን ለበርካታ አመታት ለራሱ በሚመቸው መንገድ ብቻ እየገዛት የቆየው አሸባሪው የህወሓት ቡድን ለጥቅሙ ያደሩለትን ራስ ወዳድ ግለሰቦችንና አደረጃጀቶችን በመጠቀም የሀገሪቱን ሀብት ሲዘርፍ እንደኖረ የሚገልጹት የዞኑ ነዋሪዎች የህዝቡን የመልማት ጥያቄዎች ሲያፍን መቆየቱን ተናግረዋል። ወትሮም ቢሆን ለሀገር ጥቅም ሳይሆን ለእኩይ ውጥኑ በማሴር ሀገሪቱን የመምራት እድል ቢገጥመውም ለኢትዮጵያ ህዝብ ምንም አይነት ክብር እንዳልነበረው የወቅቱ ቁመናው ምስክር ነውም ብለዋል። ማይወዶን ህዝብ ለረጅም ጊዜ ገዛና ለወደፊት ማይወዶን ህዝብ መግዛት የሚፈልግ አንዳንድ ይሄ ማይንድ ራሱ በሰው ልጅ መንታሊቲ ውስጥ ያለ አይመስለኝ። እኔ ሰው እየጠላኝ እንዴት ነው ያን ሰው እኔ አብሬው እንዴት መኖር ይችላል? አይደለም መግዛት ማስተዳደር ስፖሪንግ ሰው። ከዚህ እኛም መረዳት ያለብን ነገር ምንድነው? ኢትዮጵያ ህዝብ ይሄን ነገር ነው ብለን ለአንዴና ለመጨረሻ የኢትዮጵያን ከፍታ በእኛም በልጆቻችንም የምናይበትን ቤዝ መጣል የምንችልበት ሁኔታ መመስረት ነው። ምክንያቱም 28 ዓመት ማለት ቀላል አይደለም። በለውጡ መንግስት የሀገሪቱ ህዝቦች ካለመተማመንና ከቁልቁለት ጉዞ ወጥተው ወሳኝ ምዕራፍ ላይ እንደሚገኙ ሁሉ ለውጡን መደገፍና ከመንግስት ጎን መሆን ለምርጫ የሚቀርብ ጉዳይ እንዳልሆነም ተናግረዋል። ቀጣይ ላይ ፕሮሞት የምናደርጋቸው በርካታ ነገሮች አሉ እንደ አካባቢ። ስለዚህ ይሄንን ለውጥ ተከትለን እንደ ሀገር ደግሞ እየመጣ ያለውን ለውጥ እያየን እንደ አካባቢ የትኛውም አይነት ጥያቄ ካለ እንደ አካባቢ ደረጃ በደረጃ የሚመለስ ሆኖ፣ ነገር ግን የኔ ጥያቄ ካልተመለሰ ወይም የኔ ፓርት ብቻ ካልተጠቀመ የሚሉ አይነት አስተሳሰቦች አገር ስለሚያፈርሱ እሱን ደረጃ በደረጃ እየተፈታ የተሻለውን አገራዊ እይታ ይዘን በተለይ አሁን አገሪቱ ያለችበት በዚህ ወቅት ኮንሰንትሬሽናችን ሀገራዊ እይታ ላይ ብቻ ከፍ አድርገን እያሰብን ለሀገራችን የምናስብበት አካባቢያችንን ደግሞ የበለጠ ወደ ሰላም የምንወስድበት አካባቢ ላይ በርካታ ልማቶች አሉ፣ በርካታ የቱሪስት መስህቦች አሉ። አትራክቲቭ የሆኑ አካባቢ ነው። ስለዚህ ይህንን አካባቢ ሞር ፕሮሞት አድርገን ተጠቃሚ ሊሆን ይገባል የሚለው የሸካ ዞን ህዝቦች ላለፉት 30 ዓመታት ለፍትህና ለመልካም አስተዳደር ጥያቄያቸው መልስ ለማግኘት ብዙ ኪሎ ሜትሮችን በመጓዝ የጊዜና የገንዘብ ብክነት ሲገጥማቸው መቆየቱን የሚናገሩት ነዋሪዎቹ በአሁኑ ሰዓት በአቅራቢያ ከሚገኙ ዞኖች ጋር በክልልነት የመደራጀት ጥያቄያቸው በመመለሱ የተሰማቸውን ደስታ ገልጸዋል። ጥቅሙ አንድም ሁለት ነው። ከዚህ ቀደም ከዚህ እስከ አዋሳ ስንሄድ ቢያንስ ለነዳጅ ከሌለችው በጀት 10,000ና ከዛ በላይ ለነዳጅ አይበቃም ነበር። ለአንድ ቀን ስብሰባ መንገድ ላይ 3-4 ቀን መሄጃ ብቻ ምትቆይበትና እስክትመለስ ድረስ 10-5-6 ቀን ምትቆይበት አጋጣሚዎች ይኖራሉ። ስለዚህ እሱን ጭምር ቀርፎ አሁን በቀደም እኔ ምክር ቤት ጉባኤ ሂጄ ቀድሞም ብያለሁ፣ የሸካ ዞን ምክትል አፈ ጉባኤ ነኝ። ከሰዓት መጥቼ ቢሮ የገባሁበት አጋጣሚ ነው አለ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ ለውጦች መጥተዋል። የህዝቡም ጥያቄ ደረጃ በደረጃ ምላሽ እያገኘ መጥቷል። እንደ ደቡብ ምዕራብ ከዚህ በፊት 3 ዞኖች ከፋ፣ ሸካና ቤንች አንድ በመሆን አንድ ክልል እንሁን ብሎ ሲጠይቁ የነበረ አሁን ብልጽግና ፓርቲ ከመጣ ወዲህ ይህንን ለውጥ የህዝቦችን ጥያቄ ትክክለኛ ነው በማለት በጥናት ሁሉንም ዜጋ ያሳተፈ የአካባቢውን ተወላጅ ሊያሳትፍ ተጠቃሚ ሊያደርግ የሚችል አደረጃጀት መዋቅር ተሰርቷል። ስለዚህ እኔ እንደ አካባቢ ወጣት እጅግ በጣም ደስተኛ ነኝ። ይህም ከመልካም አስተዳደር ጥያቄዎች መመለስ ባሻገር ፍትሐዊ የልማት ተጠቃሚነትን እንደሚያረጋግጥላቸውም አክለዋል። አንድም በጀት ተርፏል፣ ሁለት ደግሞ አዲስ ወጣቶችን እየቀጠርን አልነበርንም ከዚህ በፊት። ይህ ሁሉ ተደማምሮ ነው በአገሪቱ ላይ ችግር ሲያስነሳ፣ ጸብ ሲያስነሳ የነበረው። ስለዚህ በወቅቱ የነበረው ጥያቄ ተገቢና ተገቢ ነበር። ጠዋት ቦንጋ ላይ ተሳትፌ መጥቼ ክልል ጉባኤ ተሳትፌ መጥቼ ከሰዓት ደግሞ ቢሮ ገብቼ ስራዬን በአግባቡ የተወጣሁበት አግባብ ነው ያለው። ይሄ በአንድ በኩል በጣም የሚያስደስት ነው። ከዚህም ጋር ተያይዞ የዞኑ መቀመጫ ከማሻ ወደ ቴፒ ከተማ መዛወሩ በርካታ ችግሮችን የሚቀርፍ ነውም ተብሏል። ባለፉት ዓመታት በየኪና ቴፒ አካባቢ ላይ በርካታ የጸጥታ ችግሮች የነበሩበት ዕለት እንደሆነ ይታወቃልና ከዚሁ ጋር ተያይዞ አካባቢው ብዙ የማደግ በኢኮኖሚውም በተለያዩ ዘርፎች የማደግ እድል የነበራት ከተማ ነች ቴፒ። ብዙ የኢኮኖሚ ፖቴንሻልም ማህበራዊ በተለያዩ ዘርፎች የማደግ እድል ያላት አካባቢ ነች እና በጦርነቱና በተለያዩ ጊዜውን ጠብቆ በሚነሱ ግጭቶች ምክንያት አካባቢ ተጎድቶ እንደነበር ይታወቃል። ስለዚህ አሁን መደረግ ያለበት አስተዳደራዊም ፖለቲካዊም ኢኮኖሚ ምላሾችን እየሰጡ ለመሄድ የዞኑ መቀመጫን ከነበረበት
ማሻ ከተማ ወደ ቴፒ መውሰድ ነው አንዱ ጥያቄ።